After this one. ትንሽ አሁን ይው እጇን ይውት እስቲ ዘርጊ ያው አልገባችሁም እናንተ እኮ እኔ እንዴት እንደሚገባችሁ አላውቅም ይሄ እጇ እንደዚህ የሆነበት ምክንያት መንፈሱ መገለጫው ነው ምንም በሰራ አይሆንላትም አሁን ግን ነጻ ነች አሜን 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 ትሰራለሽ ታምራለሽ አሜን ታብቢያለሽ አሜን ጎዳና ላይ አትተኝም አሜን ያ መንፈስ ነው ያስተኛሽ 36 አጋንንቶች ካንቺ ላይ ወጡ አሜን ቀባት ላይ ወለ ይምጣ ቀባ መስከረው ታንሽ እንኳን ደስ አለሽ በየትኞቹ ልጆች ከማጋን የመጣሽ ብቻ እኔ ከልጆቼ ጋር ናቸው ልጆችሽ አሉ እንዴ አዎ ማን ናቸው ልጆች አሉ ሁለት ልጆች አሉ ሁለት ልጆች አሉ እስቲ አምጣቸው ጎዳና ላይ ከነሱ ጋር ትላትና እዩ ጭፋ ላይ ቸርች ሰላምን ነበር ግን የሚበልጥ ነገር ግን ሰጥቼሻለሁ አሜን አሜን ታለሽ አንቺ ጎዳና ላይ አትወጭም ስራት ጀምሪያለሽ አሜን ልጆችሽን ታስተዳድሪያለሽ አሜን የልጆችሽ አባት የት ነው ያለው ወደ ኦሮሚያ ክልል ነው ያለው አሶጥቶሻለሁ በቃ ልጸልይ ማልቻልኩ በቃ ለኔ ለእምነት ተቃውሞ ይቆነ ከእግዚአብሔር ጋር ማይመች ቆነ ብዬ ልብሴን ሰብስቤ ብቻ ነው የወጣሁኝ እንዴ አንቺ አይደለሽ ልጅ መንፈሱን ያስወጣሽ ማነው ስሙ ወንድሙ ወንድሙ አዎ ኦኬ ወንድሙ በጌታ ነው አይደለም ያ አዎ ተቀበል ተረጋጊ ተረጋጊ እሺ ተረጋጊ በቃ ነጻለሽ ስሚኝ ቸርች ይሄዳል አይሄድ እኔ ሲሄድ መቃወመኝ የታገር ነው አገሩ ወደ ሰላሌ ሸመን ሹዋ ነው የሚባለው ኦሮሚያ ክልል እና አልፈለገሽም በቃ ሁሌ ልጆችን ያጋጫል ይመታል ልጆችን ይደበድባል በቃ ሁሌ ያለቅሳል ከልጅነቴ ደግሞ በጣም ፈተና ነበር ከእናቴ ከሞተች በኋላ ብቻዬን ግቢ ሙሉ እናቴ ግቢ አለ ብቻዬን ያደረኩ ይሄ በእናትሽ በኩል የመጣ ነው ብቻዬን ያደረኩ ያንን ስቃይ ያለ ደግሞ በትዳር እግዚአብሔር ባርከኝ ይያልኩት ምንም በቃ ሲገባ ሲወጣ በቃ ከእግዚአብሔር ይልቅ ከማሰበው ይልቅ ስለሱ መጥቶ ምን ይለኝ ይሁን ምን ይናገረኝ ይሁን ልጆች ይመታ ይሁን ልጆች አንድ ነገር ባጠፉ እንዴ ነው መመታቸው እንዳይናገረኝ በቃ ሰቀቀን ወዴ አምላኬ ወይ ወዴ ታቅጣጫ ማንንም የላትም ነው የሚለው እሱ ምክንያቱም ይሄጃ በቃ እግዚአብሔር የሆነ ራይ ሲያሳየኝ ጉድጓ ስጸሊ ጉድጓድ ውስጥ ነበርኩ መሸሻሽማ ጌታ ነው ራሱ እውነት ነው በቃ ከዚህ በኋላ አንቺ ህይወትሽ ይቀየራል አሜን አገልጋዮች
እሺ ካውንስል ይደረግ ያለሽ መስመር አሳይሻለሁ አሜን አሜን ጌታ ኢየሱስ ይባረክ አሜን ጉዳና ላይ አትጨቁ አሜን ዋናው አሜን ልጆችሽ ትምርት ይማሩ ነበር ያው ጀመሩ ነበር ሁለቱን አቋረጡ አቋረጡ እኔና ሃኒ ልጆቹን እናስተምራለን አሜን አቆመዚ ይማራሉ እስከ መጨረሻው አሜን በይ ጠይቀሽ ነው ጆቼ ጎዳና እንዳይወድቁ የኔ እድል ዳይደርስ ይሄ ልጅ በጣም ጎበዝ ነው ትምርቱንና አውላቂ ወይ የት ሀገር ነው አንቺ ግን መጀመሪያ እና የተወለድኩበት ትግራይ ክልል ነው እና ዘርመን ዘር አይፈልገኝም ወቀ ወጣሁኝ ምክንያቱም እውነት ብቻ ነው ወደው እኔ ለምን ብዬ ግን ዘመዶች አሉሽ እዛ አይወዱሽም አይወዱኝም እውነት ውሸት ሲናገሩ በቃ እኔ ጥላታቸው ነኝ ለምን ነው ምንም ማን ነው ስምሽ መቤት ትግርኛ ትችያለሽ? አዎ በትግርኛ እኔ አባት አግኝቻለሁ ዘመድ አግኝቻለሁ ሃሌሉያ ንገሪያችሁ እዛ ያዩ አነ ልዑል እግዚአብሔር ረኺበየ አድሃድ ዘሆነ አምላክ ረኺበየ ሰብይ ድብሬ እግዚአብሔር ግን ያለን ሃሌሉያ አረ ለጌታ ክብር ስጡ ሃሌሉያ አሜን ስሚን በቴሌቪዥን ትሪዩ ዘለሁም ሁላትኩም ክትፈልጡኒ ዘይትፈልጡኒ እግዚአብሔር አልዕልንዩ እግዚአብሔር ይመስገን እግዚአብሔር ይባረክ ሰሚ ድብሪ እግዚአብሔር ያልዕል ሃሌሉያ ሃሌሉያ አልዕልንዩ እግዚአብሔር እሙ እሙዬ እሙ ስሚኝ ልጆችሽ ይማራሉ አንቺ ስራት ገበያለሽ አሜን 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 ስራት ገበያለሽ አሜን ነገሮች ሁሉ ሃሌሉያ አሜን አሜን በያ አሜን በጣም በሚገርም ሁኔታ እግዚአብሔር አምላክ ስሙ ይባረክ አሜን ጌታ አምላክ ይደርሶልሻል አሜን አንቺ ተፈተሻል አሜን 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 እንደ ጻሃይ ስታበራ ታያላችሁ ከዚህ በኋላ እግዚአብሔር ይባረክ ኢየሱስ ይችላል አሜን አሜን ፈልሽ ሙ ስሚኝ ተረጋጋ አሁን ሙዬ ተረጋጊ ስሚኝ አሜን ጌታ ኢየሱስ ደረሰልሽ አሜን ማነው ስሙ ይሄ ማነው ስሙ ማክቤል ማክቤል ስሙኝ ምንም ነገው ግራቁ ቀኛቁ የማይሆን ቦታ ላይ የተፈጠሩ እስከሚመስል ድረስ ግራ ገብቷቸው ጎዳና ስትሄድ ጎዳና አባታቸው ጉዳዩ አይደለም ይገርማል እኮ በጣም እግዚአብሔር ግን ያያል ተመልከቱ ምን አሁን ይሄ ምን ይዘው ትሄዳለች ከዛ የለም በኢየሱስ ማክቤል ጥሩ ትምርት ቤት ተምሮ ታላቅ ሰው ይሆናል አሜን በትግራይ ያላችሁ ወንድሞች እህቶች ወይም ደግሞ ከዛ ከሰሜኑ ክፍል ያላችሁ ኢየሱስ ክርስቶስ ያያል አሜን እግዚአብሔር ያያል አሜን ጌታ ስሙ የተባረከ ይሁን ለጌታ ለልታና ጭብጨባ ስጡ እንኳን ደስ አለሽ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።